እኔ አጠገባቸው ነው ያለሁት። ምናልባት በቪዲዮ አላያችሁኝ ሊሆን ይችላል እንጂ አብርሃም ጥፋተኛ ነው፣ ሩታም ጥፋተኛ ነች። ኤፋ እንግዲህ ዛሬ በአዲስ ቪዲዮ መጥቷል። ኤፍሬም ማለት ነው የአብርሽ ወንድም። ሲመጣ ደግሞ ስለ እነ አብርሽና ሩታ ዛሬ ዝምታውን ሰብሯል ማለት ነው፣ ተናግሯል ማለት ነው። እንግዲህ ሲናገር ደግሞ ያው አብርሽና ሩታ ያሉበትን ሁኔታ እኔ አጠገባቸው ነው ያለው፣ አጠገባቸው ሁኜ ሁሉንም ነገር እየተመለከትኩ ነው። ሁለታቸውም ጋር የነበረውን ሁኔታን በጽሞና እያየው ነበረና ይሄን አስመልክቶ ደግሞ በዋናነት ለኮመታተሮች መልስ ልሰጥ ነው የመጣው። በጣም በጣም የሚያናደድና የሚያስጠላ አስተያየት በመስጠታችሁ በጣም አዝነንባቸዋል። ከዚህ በፊትም ብዙ ጊዜ በተደጋጋሚ አብርሽም ተናግሮ ነበረ፣ ግን አሁንም ልትታረሙ አልቻላችሁም፣ እባካችሁ ከድርጊታችሁ ተቆጠቡ በማለት ይሄንም አስመልክቶ ተናግሯል ማለት ነው። እንግዲህ ሀይሚና ብሩክም ጠፍተዋል። እንግዲህ ያው ሀይሚና ብሩክ የጠፉበት እርግጠኛ ነኝ አስባችሁታል፣ በነ አብርሽና ሩታ ነው። ሀይሚና ብሩክ ብቻ ሳይሆን እነ ሙቢ እነ ሀሰና ይኸው ሁላቸውም ጠፉ ማለት ነው። እና እንግዲህ አንዱ ሲከፈው ለአንዱም ስለሆነ ሀይሚ በጣም ስለከፋት እንግዲህ የጓደኞቿም አብረው ጠፉ ማለት ነው። እና እስኪ እንግዲህ ሰላም ሊወርድ ነው። አብርሽና ሩታ ሊታረቁ ስለሆነ ያው ኤፋ እንደተናገረው ሊታረቁ ስለሆነ እንግዲህ ይመጣሉ ብለን እናስባለን። ዛሬ እንደውም አድናቂዎቻቸው ዛሬ ይመጣሉ ሀይሚና ብሩክ እያሉ ሲያወሩ ሰምቼ ነበር። እና እሱንም ተመልክቶ ዛሬ ሊመጡ ይችላሉ ብዬ ቪዲዮ ሰርቼ ነበር። ሊመጡ ይችላሉ ነው ያልኩት። ያው እንግዲህ አልመጡም፣ ይመጣሉ ብለን አስበን ነበር፣ አልመጡም ማለት ነው። ነገ ሊመጡ ይችላሉ እርግጠኛ ነኝ። ለምን ያው እንግዲህ ሰላም ከወረደ ሀይሚዬ የጠፋችሁ እንግዲህ በእነ አብርሽ ስለሆነ ብያለው። እንግዲህ እኔ እስካሁንም ድረስ ሀይሚ የጠፋችሁ በእነ አብርሽ በምታየው የማየው ነገር ሁሉ በጣም ነው የሚያስጠላ፣ በጣም ችግር ውስጥ ነኝ ብላ ስለነበር እንግዲህ ይኸው ምናልባት ችግራቸው ሲፈታ እሷም ልትመጣ ትችላለች ብዬ አስባለው፣ ሀይሚ ከብሩክ ጋ ማለት ነው። እና እንዲመጡ ነው እኛ የምንፈልግ፣ በጣም ጠፍተውታል። ሀይሚና ብሩክም እንዲመጡ ነው የምንፈልግ። የእውነት በጣም ጠፍተዋለኝ፣ ግን አያምሩም? ስያቸው በጣም ነው የሚያምሩት። እና በቃ ፋሚሊ ነው እኮ የሚመስሉት። ያኔ ፋሚሊ ስላችሁ ያኔ ሀይሚዬ እና ሩታ እህትና እህት፣ አብርሽ ብሩክ፣ እንዲሁም ኤፋ ሆኖ ማለት ነው፣ ወንድማማቾች ማለት ነው። አንድ ቤት የአንድ እናት ልጆች አይመስሉም? በጣም ነው የሚያምሩት። እኔ አብርሽና ሩታን እንዲሁም ሀይሚና ብሩክን ሁላቸውንም በአንድ አይኔ ነው የማያቸው። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እና የእውነቴን እምላችሁ ሁላቸውንም በአንድ አይኔ ነው የማያቸው። ከቡታጅራ ዩቱበሮች አንደኛ ማን ናቸው? አብርሽና ሩታ። ከእነሱ ቀጥሎ ደግሞ ሀይሚና ብሩክ አሁን በጣም ተወዳጅነትን ያተረፉ የሰው መውደድ ያላቸው እነሱ ናቸው። ብዙ አሉ፣ እነ ማርክም አሉ፣ ብዙ አሉ ዩቱበሮች፣ የቡታጅራ ዩቱበሮች። ግን ቁጥር አንድ አብርሽና ሩታ ናቸው። ምንም የሚባለው ምንም በጣም ከሚባለው በላይ የሰው መውደድም አላቸው። በዚያው ልክም ደግሞ ያው የሚነቅፍም ሊኖር ይችላል። እንግዲህ የአሰራር ልዩነት በሚሰሩት ስራ ሊለያዩ ይችላሉ። ለምሳሌ አብርሽና ብሩክ በሚሰሩት ስራ ሊለያዩ ይችላሉ፣ እንዲሁም ሀይሚና ሩታ ማለት ነው። እና ግን ለእኔ አንድ ናቸው ለማለት ፈልጌ ነው። በጣም ነው የምወዳቸው። ከቡታጅራ ዩቱበሮች አንደኛ እነሱ ናቸው። ሲቀጥሉ ደግሞ ሀይሚና ብሩክ ማለት ነው። እና እንግዲህ ዛሬ በመጠኑም ቢሆን እኔ ደስ ብሎኛል። ለምን ያው ኤፋ መልስ ስለሰጠ ስለነ አብርሽና ሩታ ይታረቃሉ፣ እነሱ መለያየት በፍጹም የማይታሰብ ነው ብሏል። እና ደግሞ ጥፋቱ የማን ነው ብለን እንግዲህ ብዙ አስተያየት ሰጠን ነበር። እኔ ሁለቱም ጋ ነው ጥፋት አድርጌ የተናገርኩት። ሁለት ቪዲዮ ነው የሰራው፣ አንድ በሩታ አንድ በአብርሽ ማለት ነው። በሩታ ጥፋት ብዬ ነው ያሰብኩት። ምንድን ነው መጀመሪያ አብርሽ ሲጠይቃት ከዳኒ ጋር ያለሽ እውነታው ምንድን ነው ብሎ ሲጠይቃት አጭር መልስ መስጠት ነበረባት፣ ማራዘም የለባትም ነበር። ይሄ ሁላ ነገር ሳይመጣ ማለት ነው። ይቅርታ ድምጽ አለ። ይሄ ሁላ ነገር እንዳይመጣ አጭር መልስ ብትሰጥ ይሄ ሁላ ነገር አይመጣም ነበር። ሲቀጥል ደግሞ ዳኒ አበባ ይዞ ከቤት ሲመጣ ቤቱን መዝጋት ነበረብሽ ብለን ነበር። እኔ ወንድ ልጅን መጋፈጥ አልችልም ብላለሽ ማለት ነው።
የአብርሽ ደግሞ ጥፋት ብዬን የወሰድኩበት ምንም ነገር ሩታ ብታጠፋም እንኳን እንደዛ ገፍትሮ ከቤት ማስወጣት የለበትም በሚለው ሴትም ስለሆነች ማለት ነው። እና በነገራችን ላይ እኔ በተፈጥሮ ስድብ የሚባል በፍጹም እኔ አልተማርኩም፣ አላደጉም፣ እኔ አልተሳደብኩም። ለማንም ዩቱበር ስድብ የሚባል አስቤውም አልሜውም አላቅም። እግዚአብሔር ይመስገን ክፉም እንድናገርም አልፈልግም። አስተያየት ብቻ ነው የምሰጠው ማለት ነው። እና በአብርሽና በሩታ ያልኩት ነገር ምንም የለም፣ አንድም ነገር ቪዲዮን ገብታችሁ ይት ማለት ነው። ግን ሩታ ለምንድን ነው ለዳኒ በዚህ ልክ የልብ ልብ እንዲሰማው እድል መስጠት የለባትም ነበር? በሁለታቸው ሰው ማስገባት የለባቸውም ነበር? በአብርሽና በሩታ በፍጹም ሌላ ሶስተኛ ሰው ማስገባት የለባቸውም። እና እነሱ ስማቸው በጣም ገናና ስለሆነ የሆነ ትንሽ ነገር ኮሽታ ሲፈጠር ሰማይ ነው የሚነካ። እና ሰሞኑን እያያችሁ ነው፣ ስለ እነሱ ብቻ ነው። እና እንግዲህ ይህን ተከትሎም ያው ለኮመንታተሮች ጠንከር ያለ መልስ ነው ያስተላለፈው ማለት ነው። ኤፍሬም ያው መጥፎ ኮመንት ስለሚጽፉ አንዱን ወገን ወግናችሁ፣ ያ ማለት ያው አብርሽ በጣም ተሰድቧለኝ። የተሰደበበት ምክንያትም ሩታን ከቤት አስወጣት በሚለው ማለት ነው የተሰደበው ማለት ነው። እንግዲህ ኤፋ እንደተናገረው ከሁለታቸውም ነው ጥፋት ያለ፣ ከአንድ ሰው ብቻ አይደለም። ከሩታም ጥፋት አለ፣ ከአብርሽም ጥፋት አለ። ሩታንም ስጠይቃት የራሷ የሆነ እውነት አላት፣ አብርሽንም ስጠይቀው የራሱ የሆነ እውነት አለው። ሁለታቸውም ምክንያት አላቸው ነው ያለ። ዋናው እንግዲህ ያው ሰላም መውረዱ ነው። ሰላም ስለወረደ በጣም ደስ ብሎኛል። አብርሽና ሩታ ችግራቸው ተፈታ ማለት እና ሀይሚ ትመጣለች ሳቅ እያለች ማለት ነው። እና ይሄው አስባችሁታል? ሀይሚ ስለከፋት ጓደኞቿ በሙሉ ጠፉ። የሚገርም እኮ ነው። እነ ብሩክ፣ እነ ሙቢ፣ እነ ሀሰን እኔ ዛሬ ቪዲዮ ይለቃሉ ብዬ ነበር ቢያንስ ከአራታቸው አንዳቸው። እንግዲህ የእነሱ ችግርም ስላልተፈታ ይኸው ሀይሚ ስለከፋት እነሱም አብረው ጠፉ ማለት ነው። እንግዲህ ችግራቸው ከተፈታ ሀይሚዬም ልትመጣ ትችላለች ነገ ምናምንና ብቻ ደስ ብሎኛል የእውነት። እዚህ ላይ ራሱ ማስቆማቸው እንዴ በጣም ረዝሟል። እንዲሁም የናብርሽ ማለት ነው ከሚባለው በላይ እኔ ምንም ይስሩ ምንም ግን በሚዲያ እንደዚህ አብርሽ ማለት ነው ሩታ የፈለገ ነገር ብታጠፋ በሚዲያ እንደዚህ ከቤት አስወጣት የሚለው ስሙ በጣም ነው የሚገነው። እና እንደዚህ ማድረግ አልነበረበትም አብርሽ ማለት ነው። እና ሩታ ደግሞ ምንም ቢሆን ብዙ ዋጋ ከፍላለች ለሱ ማለት ነው። ይሄን ብቻ ነው አስተያየት የሰጠው። እኔ በበኩሌ ምንም ያልኩት ነገር የለም፣ ከተወቃሽ ነጻ ነኝ ለማለት ፈልጌ ነው። ያው እንግዲህ መጥፎ ኮመንት ለሚጽፉና መጥፎ ያለ ስም ሰጥተው ቪዲዮ ለሚሰሩ ነው እንግዲህ አብርሽ መልእክት ለይፋ ንግሮት ይሆናል ለይፋ ያስተላለፈው ማለት ነው። እንግዲህ ዋናው እናንተ መታረቃችሁ ነው። እናንተ እንግዲህ በር ከፍታችሁ ስለሰጣችሁ ዩቱበሮች ምን ያርጉ? አስተያየት መስጠት፣ ቪዲዮ መስራት ያው የሚዲያው የስራው ሁኔታ ስለሆነ ነገር ግን ያው ጭራሽ ማለት ከነሱ ያላሉትን እነሱ ያልጻፉትን እንደዚህ አንዳንድ ወጣ ያለ ነገር ባንሰራ ጥሩ ነው። ይሄ ነገር ነገ ላይ በእኛ ቢደርስ ምን ብለን እናስባለን? ለምሳሌ ያልሞተ ሰው ሞተ ብለን፣ ያልታመመ ሰው ታሞ ሆስፒታል ገባ ብለን ስንሰራ ይሄ ነገር ነገ በእኔ ላይ ቢደርስ የኔ ቤተሰቦች ምን ይላሉ፣ ምን ያስባሉ ብለን ማሰብ ማገናዘብ አለብን ማለት ነው። የዕለቱን ብቻ የምናገኘውን ሰብስክራይብ የምናገኘውን ቪው ማየት የለብን ነበር። ነገ ጧት መቼ እንደምንሞት እኮ አናውቀውም። በጣም ሌላም የከፋ ችግር እኛ ሊገጥመን ይችላል። እና ከዚህ አንጻርም መጥፎ ነገር ባንሰራ፣ መጥፎ ነገር ባናስተላልፍ፣ ኮመንትም ስንጽፍ አለ አይደለ በቃ ቪዲዮን የሚመለከት አስተያየት ነገር ብንሰጥ፣ ባንሳድብ። በተለይ ስድብ ማንንም አይቀይርም ማንንም ማለት ነው። እና ስድብ እኔ እንጃ አላቅም አይደለም እንኳን አብርሽና እነሩታል እኔ እንኳን ጀማሪ ዩቱብ ገና ጀማሪ መጥተው በትርፍ አካውንት የሆነ ነገር ሲሉ ይገርመኛል። እና ለማንኛውም ስለታረቁ ደስ ብሎኛል። እንግዲህ ሀይሚዬም እና ብሩክም ይመጣሉ እና ሙቢ እና ሀሰንም ይመጣሉ። እንግዲህ ታውቃላችሁ አብርሽና ሩታ ሲከፋቸው ጠቅላላ የቡታጅራ ዩቱበሮችም ያው ብዙ ይከፋቸዋል። እና ሚዲያ የጠፉት ብዙ ናቸው። እነ ሙቢ፣ እነ ብሩክ እና ሀሰን ጠፍተዋል እስካሁን ድረስ። ሀይሚዬ እንግዲህ አይዞሽ እኔ ቆንጆ፣ የወንድምሽ ችግር ሲፈታ አንቺም ትመጫለሽ ብዬ አስባለሁ። መጥፋት ደግሞ ሀይሚ መጥፋት የለብሽም። የመጥፋት ምንም መፍትሄ ስለሌለው መተሽ እንደዚህ የሆነ ነገር ቪዲዮ መስራት አለብሽ ብዬ አስባለሁ። መጥፋት አንቺን የሚፈልጉ አንቺን የሚያከብሩሽ አንቺን የሚያደንቁሽ ብዙ፣ በተለይ በቲክቶክ እኮ አንቺ ስለጠፋሽ በጣም አዝነው
ቁጭ ብለው ስላንቺ ብቻ ሲያወሩ የሚውሉ አሉ። ለምን? ስለሚወዷችሁ፣ ስለሚያከብሯችሁ። የእውነት በውጭ ዓለም የሚኖሩ ቲክቶክ ላይ አንዳንድ ያሉ የማዳም ቅመሞች የነ ሩታ የነ አብርሽ የነ ሀይሚ ደጋፊዎች በጣም ይገርሙኛል። አንዳንዴ ነው የሚላችሁ እና በቃ ማለት ሲወዱ ጥግ ድረስ ነው እና ደግሞ ሲጨነቁ በቃ እሷ በመጥፋቷ በቃ እንዴት በቃ በስማ ምን አንዳንዴ የሰው መውደድ ይስጥህ እላለሁ ይስጠን እላለሁ። እና ስለዚህ ሀይሚዬም እንግዲህ ነገ እንድትመጪ እኛ እንፈልጋለን። መጥፋት የለብሽም እና አብርሽም ይመጣሉ። ዋናው ችግሩ ስለተፈታ ደስ ብሎኛል።